ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ በመላ አለም የምትገኙ የኢትዮ ኒውስ ተከታታዮቻችን በያላችሁበት ሁሎ ሰላሙን እየተመኘን የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መደስ ጀምራሉ እስከ ፍጻሜው አብራችን ቆዩ በቅድሚያም ከሰሞኑ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ክስተት ጋር በተያዘ የእምነቱ ተከታዮች መታሰራቸውና አብዛኞቹም ወደ አዋሽ ሰባት የጦር ካምፕ የመወሰዳቸውን የቤተ ጠበቃዎች አጠበቃዎች ለቢቢሲ ገልጸዋል የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ጠቅላይ ቤተ ክነት የህግ ባለሙያዎች አብይ ኮሚቴ ሰብሳቢ አቶ አያሌው ብታኔ እስካሁን ባላቸው መረጃ ከ200 በላይ ምእመናን መታሰራቸውን ተናግሯል ሆኖም በተጨማሪ ደረጃ ቁጥሩ በትክክል እንደማይታወቅና በሚቀጥሉት ቅናትም ለዚህ ተግባር የተዋቀረው የመረጃ አካለም ዝርዝሩን ያቀርባል ብለዋል እስሩ በአብዛኛው የተከናወነው በአዲስ አበባ ና አካባቢዎች ሲሆን ወደ አዋጅ ሰባት የተወሰዱት ምእመናን ቁጥርም በርካታ ስለመሆናቸው መረጃ ለን ብለዋል አዋጅ ሰባት ውስጥ ምን ያህል ግለሰቦች እንደታሰሩ በትክክል ባያውቅም ከመቶ እስከ ሁለት መቶ የሚሆኑ የእምነቱ ተከታዮች ወደ ስፍራ መወሰዳቸውን ገልጸዋል ሌላው መረጃችን የደቡብ ክልል ልዩ ሀይል በወልቂጤ ከተማ በንጹሀን ላይ ተኩስ መክፈት ተሰምቷል ከ አመት በላይ በውሃ ጦት የሚሰቃየው የወልቂ ጥቂት ጠይቅትማዝ ዛሬ ካቲት ስምቀን ዓ ም ከማለዳው ጀምሮ ወደ አደባባይ በመውጣት ድምፁን እያሰማ ባለበት ወቅት የክልሉ ልዩ ኃይሎች ተኩስ መክፈታቸውን ነዋሪዎቹ ለአማራ ድምፅ ገልጸዋል በዚህም ከአስር በላይ ሰዎች ከባድ ጉዳት ደርሶባቸው ወልቂጤ ዩኒቨርሲቲ ሆስፒታል መግባታቸው ተሰምቷል ከቆሰሉት ሰዎች መካከል ሁለቱ ከባድ ጉዳት እንደደረሰባቸው የሚናገሩት ነዋሪዎቹ ልዩ ኃይሉ የከፈተው ተኩሱ ባለማቆሙ የተጎጆዎች ቁጥር ከዚህ በላይ ሊጨምር እንደሚችል የክትማው ነዋሪዎች ለአማራ ድምፅ አረጋግጠዋል ነዋሪዎቹ በክትማው ያለው የውሃ ጦት እንዲቀረፍላቸው ወደ አደባባይ በመ ጣት በሚጠይቁበት ወቅት ልዩ ኃይሉ ሰልፉን ለመበተን በሚል ተኩስ እንደከፈተባቸውም ተናግረዋል የክልሉ ልዩ ኃይሎች ጥያቄውን በሰላማዊ መንገድ በሚገልጽ ህዝብ ላይ ፍጹም ተመጣጣኝ ያልሆነ እርምጃ ወስዷል የሚሉት ነዋሪዎቹ የአካባቢው አስተዳደር አካላት ያለባቸውን የመልካም አስተዳደር ችግር ለመሸፈን የተጠቀሙበትም ነው ብሏል ይህ ዘገባ እስከተጠናገረበት ሳ ድረስ ሰልፎ የተበተነ ቢሆንም ተኩስ ግን እንዳልቆመ ለማረጋገጥ ተችሏል የኢትዮኒስ አጃጭር ዜናዎችእና መረጃዎች ቀጥልበዲ ሳባና ሱሉልታ አዋሳኝ ላይ ወጣቶች ከፖሊስ ጋር መፋጠጣቸው ተሰምቷል በአዲስ አበባና ሱሉልታ ወረዳ አዋሳይ ቦታ ላይ ከቤት ፈረሳ ጋር በተገናኘ ወጣቶች ተቃውሞ ከፖሊስ ጋር ተፋጠዋል አዲስ ማለዳ በአካባቢው የተኩስ ድምጽ እንደሚሰማ መረጃው ደርሷል በቦታው ላይ ተገኝታ ሁኔታውን መመልከቷም ተገልጿል ችግሩ የተፈጠረው ፈረንሳይ ጉራራ ኪዳን ምረት አቅራቢያ ሲሆን አካባቢው የአዲስ አበባ አስተዳደር ና ኦሮሚያ ክልል አዋሳይ ነው ማለዳ ዘጋቢ በቦታው በተገኘ በሚገኝበት ቤታችን አይፈርስም ብለው የተሰበሰቡ ሰዎች የተቃውሞ ድምፅ እያሰሙ እንደነበር ተገልጿል በተለይ ወጣቶች ዱላና ድንጋ ይዘው የተቃውሞ ድምፅ ማሰማታቸውን ተከትሎ ፖሊስ ወጣቶችን ለመበተን አስለቃስ ና የተኩስ ድም ቢጠቀሙም ወጣቶች አልተበተኑም በርካታ የፌዴራል ፖሊስ ኃይል አካባቢው ላይ የደረሰ ሲሆን ከፌዴራል ፖሊስ በተጨማሪ በሶስት ፓትሮል የተጫኑ የመከላከያ ሰራዊት ኮማንዶዎች በቦታው ላይ መድረሳቸው ተገልጿል በቦታው የተገኘው የመንግስት የጸጥታ ኃይል የቤት ፈረሳን ተቃውሞ የተሰበሰቡ ወጣቶች በቅርብ ርቀት መፋጠጣቸውም ተገልጿል ለተቃውሞ የወጡ ወጣቶችን ጥያቄ ከሁለት አስርት አመታት በላይ የኖርንበት ቤት አይፈርስም የሚል መሆኑም ተሰምተዋል በአካባቢው ይፈርሳሉ ተብለው ቀይ ቀለም ከተቀቡ በርካታ ቤቶች መካከል ቅንጡ ቪላ ቤቶች እንደሚገኙበትም አዲስ ማለዳ መመልከት ችላለች እየተከታተላችሁ የምትገኙት የኢትዮኒውስ ኒውስ ወቅታዊ መረጃዎችን ነው በአዲስ አበባ ከተማ በደረሰ የሳት አደጋ በዘጠኝ መኖሪያ ቤቶች ላይ ጉዳት መድረሱ ተሰምቷል። በአዲስ አበባ ከተማ ወረዳ ስድስት በደረሰ የሳት አደጋ በዘጠኝ መኖሪያ ቤቶች ላይ ጉዳት መድረሱን የእሳትና አደጋ ስጋት አመራር ኮሚሽን አስታውቋል በኮሚሽኑ የህዝብ ግንኙነት ባለሙያ ንጋቱ ማሞ ለፋና ብሮድካስቲንግ ኮርፖሬት እንደገለጹት ልዩ ቦታው ሰላሳ አንድ ቀበሌ ተብሎ በሚጠሩ አካባቢ በመኖሪያ ቤቶች ላይ የደረሰው የእሳት አደጋ ሙሉ በሙሉ በቁጥጥር ስር ውሏል ብለዋል ዛሬ ከረፋዶ አራሳት ከ 25 ላይ በደረሰው የእሳት አደጋ ዘጠኝ መኖሪያ ቤቶች ጉዳት የደረሰባቸው ሲሆን በእሳት አደጋው በሰው ላይ የደረሰ ጉዳት የለም ተብሏል የእሳት አደጋውን ለመቆጣጠር አምስት የአደጋ መቆጣጠር ተሽከርካሪና የአደጋ ጊዜ መቆጣጠር ባለሙያዎች ተሰማርተው የሳት አደጋው ተስፋፍቶ የከፋ ጉዳት ሳይደርስ በቁጥጥር ስር እንደ አለም ነው ባለሙያዎቹ የተናገሩት በአደጋው ምክንያት በንብረት ላይ የደረሰው የውድመት መጠንና የአደጋው መንስኤ እየተጣራ እንደሆነም ለማወቅ ተችሏል መረጃዎቻችን ቀጥሏል። የአፍሪካ ህብረት መሮ የሰላም ሂደት ለአፍሪካ ችግሮች አፍሪካዊ መፍትሄ የሚለው መርህ እያረጋገጠ ነው ሲሉ አቶ ደመቀ መኮንን ተናግሯል። የአፍሪካ ህብረት መሮ የሰላም ሂደት ለአፍሪካ ችግሮች አፍሪካዊ መፍትሄ የሚለው መርህ እያረጋገጠ ነው ሲሉ ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር። አቶ ደመቀ መኮንን ገልጸዋል በ42 የአፍሪካ ህብረት የስራ አስፈፃሚዎች ጉባኤ ላይ ንግግር ያደረጉት አቶ ደመቀ የሰላም ሂደቱ በትክክለኛ መስመር ላይ እንደሚገኝ አንስተዋል በሰላም ድርድር ሂደቱ ላይ ለተሳተፉ ሁሉም አካላት ምስጋናም አቅርበዋል አሁን የተገኘሁት የሰላም ቱርፋቶች ለአፍሪካ ችግሮች አፍሪካዊ መፍትሄ የሚለውን አህጉር በቀል መርህ በተግባር ያረጋገጠ እንደሆነም ገልጸዋል ኢትዮጵያ የሰላም ስምምነቱ ምንም ሳይሸራረፍ ተፈጻሚ እንዲሆን ጥረቷን አጠናክራ ቀጥላለች ያሉት አቶ ደመቀ በግጭቱ ለተጎዱ ህብረተሰብ ክፍሎች አስፈላጊው የሰብዊ እርዳታ በተፋጠነ መልኩ እየደረሰ መሆኑንም አረጋግጠዋል ኢትዮጵያ በችግር ውስጥ በነበረችበት ወቅት ከአፍሪካ ሀገራት ተገቢውን ድጋፍ ማግኘቷንና ይህም የፓን አፍሪካኒዝም መንፈስ በተሟላ መልኩ ለቀጣይ ትውልድ መተላለፍ እንደሚችል ያመለከተ ነው ሲሉ ገልጸዋል ሌላው የህዝበ ውሳኔው የመጨረሻ ውጤት ዛሬ ለህዝብ ይፋ ይደረጋል ተብሏል በደቡብ ብሔር ብሔረሰቦችና ህዝባዎች ክልላዊ መንግስት ስር የሚገኙ ስድስት ዞኖች በኮንሶ በደቡብ ኦሞ በላይታ በጋሞ በጌዲዮ በጎፋ ና አምስት ልዩ ወረዳዎች በቡርጂ በባስኬቶ በአሌ በአማሮ በድራሼ በአንድ ላይ በመሆን የደቡብ ኢትዮጵያ ህዝቦች ክልል ለመሆን ያደረጉት የህዝበ ውሳኔ ምርጫ የመጨረሻ ውጤት ዛሬ ከ8 ቀን 2015 ዓ ም ለህዝብ ይፋ ይደረጋል ተብሏል የኢትዮጵያ ብሔራዊ ምርጫ ቦርድ ጥር 29 ቀን 2015 ዓ ም የተካሄደውን የህዝበ ውሳኔ ጊዜያዊ ውጤት የማመሳከር ስራ በሁሉም ዞኖች ልዩ ወረዳዎች ላይ በማጠናቀቅ በዞንና በልዩ ወረዳ ደረጃ ጊዜያዊ ውጤቶችን ለህዝብ ይፋ ማድረጉ ይታወሳል በዚህም ጊዜያዊ ውጤት የድምፅ አሰጣት በተካሄደባቸው በ31 ማዕከላት ስር በሚገኙ 3771 ምርጫ ጣቢያዎች ለህዝብ ይፋ ተደርጓል ቦርዱ የመጨረሻውን ውጤት የማጣራትና የማረጋገጥ ስራ የካቲት 6 ቀን 2015 ዓም ም 40 ምንጭ ከተማ በሚገኘው የህዝበ ውሳኔ ማስተባበሪያ ጽህፈት ቤት የጀመረ ሲሆን በማስተባበሪያ ጽህፈት ቤት የጣራውንና በቦርዱ የተረጋግጠውን የመጨረሻው የህዝበ ውሳኔ ውጤት ዛሬ ካት 8 ቀን 2015 ዓ ለህዝብ ይፋ እንደሚደረግ አስታውቋል ጋዜጠኛ መጋቢ አእላፍ አበበ ያረጋል ምታስራቾት ተሰምቷል ከ997 999 ዓ ም በኢትዮጵያ ቴሌቪዥን በሪፖርተርነት እንዲሁም በአይናችን ፕሮግራም ላይ ለተወሰነ ጊዜ በጋዜጠኝነት ያገለገሉትና ተወልዶ ባደጉበት በአንቦ ክትማ በሰንበት ትምህርት ቤትና በአሁኑ ሰዓት በተለያዩ ገዳማትና አድባራት የቱርፋት ከፍተኛ አገልግሎት በመስጠት የሚታወቁት መጋቢ አእላፍ አበበ ያረጋል ትናንት ማታ መታስራቸው ታውቋል የምታስራቸው ምክንያት በኩረ ሰባኪያን መምህር ምረት አባሰፋ ስልክ ደውለ ሊታሰር እንደሆነ ና እንዲሸሽ ነግርሃል በሚል እንደሆነም ምንጮች ይናግራሉ መጋቤ አላፍ አበበ ያረጋል በፍጹም ቅንነት በእውቀትና በገንዘባቸው እናት ቅድስት ቤተ ክርስቲያናቸውን እያገለገለው የሚገኙ የቤተ ክርስቲያን ልጅ ሲሆኑ በአሁኑ ሰዓት የት እንድታሰሩ አልታወቀም ተብሏል በመጨረሻም ከውጭ ወደ ነው መረጃ እናልፋለን አሜሪካ ዜጎቿ በአፋጣኝ ሩሲያ ለቀው እንዲወጡ አዛለች በዩክሬን ባለው ጦርነት በሩሲያ የህግ አስከባሪ ተቋማት እየተደረገ ነው በተባለ የዘፈቀደ ስርዓትና ወከባ አሜሪካ ዜጎቿ ሩሲያ ለቀው እንዲወጡ ተናግራለች በሞስኮ የሚገኘው የአሜሪካ ኤምባሲ በሩሲያ ውስጥ የሚኖሩ ወይም ወደ ሀገሪቱ የሚጓዙ አሜሪካውያን ወዲያውኑ ሩሲያን መልቀቅ አለባቸው ብሏል ኤምባሲው ህጋዊ ያልሆኑ የስራ አደጋ ስላለ ጥንቃቄ እንዳይለያችሁ ሲልማ ተማክሏል አሜሪካ ዜጎቿ ሩሲያ ልቀው እንዲወጡ ደጋግ ማስጠነቀቆታለች እንደዚህ ያለ የመጨረሻዊ ህዝብ ማስጠንቀቂያ ያወጣችው ፕሬዚዳንት ቪላዲሚር ፑቲን ጦራቸውን በከፊል ለማንቀሳቀስ ካዘዙ በኋላ በመስከረም ነበር ተብሏል የሩሲያ የደህንነት አገልግሎት የአሜሪካ ዜጎቿን በውሸት ክስ በቁጥጥር ስራ ውሏል ሩሲያ ውስጥ የሚገኙ የአሜሪካ ዜጎችን ለስርና ለእንግልት እየዳረገ ነው ሲልም ተገልጿል ፍትሐዊና ግልጽ የሆነ አየ ያስከልክለዋል ችሎት ወይም ተአማኝነት የሌለው ማስረጃ ሳያቀርቡ ጥፋተኛ እያሉ ነው ሲልም ኤምባሲ ገልጿል ሩሲያ በስልላ ጠረጠርኩት ያለችውን የአሜሪካ ዜጋ የወንጀል ክስ የፌዴራል ደህንነት አገልግሎት በጥሮር ማስታወቁን ሮይተርስ ዘግቧል የተከበራችሁና የተወደዳችሁ የኢትዮኒውስ ኒውስ ተከታታዮቻችን ለዚህ መርሃ ግብር የተዘጋጁ የኢትዮኒውስ ኒውስ ልዩና ወቅታዊ መረጃዎች የተከታተላችሁት ይመስል ነበር ሌሎች ፈጣንና ወቅታዊ መረጃዎች ለማግኘት ኢትዮ ሰብስክራይብ ማድረጋት ትርሱ እንዲሁም ስቲከሮችን በመግዛት ኢትዮ ደግፉ እንላለን በያላችሁበት ጤና ይስጥልን